ነበር። እንደ አጠቃላይ እነዚህ መላእክቶች ሶስቱን ጥያቄ ጠይቁትና ከዚያ በኋላ ምን ይሉታል? ፈየፍትሑነ ለሁ ባብን ኢለል ጀና፣ የጀነት ቤቱን መጀመሪያ ይከፍቱለታል። ምን ይሉታል? ለው አመንተ ወሰደቅተ ለካነ ሃዛ መካኑክ ይሉታል። አምነህ በነበር በአላህ በኢስላም አምነህ በነበር በተላከልህ ነቢ በነቢዩ ሙሐመድ አምነህ በነበር ይህ ነበር መኖሪያ ብለው የገነትን ቤት ያሳዩታል። ከዚያ ምን ይሉታል? ላኪነከ ከፈርተ ቢላህ ፈካነ ሃዛ መካኑክ ይሉታል። ነገር ግን አንተ በአላህ ክደሃል፣ እስላምንም አልተቀበልክም፣ ሙሐመድንም አላመንክም ነበር ነቢይነቱን። በዚህም ምክንያት ያውና መኖሪያ ያው የእሳት ቤትህ ተብሎ ያሳዩታል። ወዲያው ምን ይላል? ያ ረብ ላ ቱቂም ሳዓ ይላል። ጌታ የባክህን ቂያማን አታቁም ይላል። ምክንያቱም ከቀብሩ በኋላ የሚጠብቀው የገሃነም ዓለም ከዚያ የባሰ አደገኛ መሆኑን ያውቃልና። ከዚያም አምላክ አላህ ምን ብሎ ይመልሳል ለመላእክቶች? ከዘበ ዓብዲ ይላል። እፍሩሹ ለሁ ፍራሸን ምን ናር ወአልብሱሁ ሊባሰን ምን ናር ወፍተሑ ለሁ ባበን ኢለ ናር ይላል። ባሪያዬ መመለስ አልቻለም ጥያቄውን፣ ዋሽቷል ይላል። በሉ ከገሃነሙ ምንጣፍን ወስዳችሁ አንጥፉለት የእሳትን ምንጣፍ ይላል። እንዲሁም የገሃነም ልብስን አልብሱት ይላል። ከላይ ከላይም ከታችም የእሳት እንትን ነው የሚጫነው። ወضየቁ ዐለይህ ቀብረሁ ይላል። ፈቃል ነቢ ሰለላሁ ዐለይሂ ወሰለም የضየቁ ዐለይህ ልቀብር ሐታ ተክተሊፈ አድላዑሁ፣ ቀብሩንም አጥቡብበት ይላል አላህ። ለዚያ ለገነት ባለቤት ምን ተብሎ ነበር? ጀነት ለሚገባው ቀብሩን አስፎለት የአይኑ ርቀት እስከሚደርስበት ድረስ ብለው ነበር። አላህን የካደን ሰው ከሆነ ደግሞ ቀብሩን አጥቡብበት ይላል አላህ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ፈዩደየቁ ዐለይህ፣ ቀብሩንም መላእክቶች ያጠቡበታል አሉ። ሐታ ተክተሊፈ አድላዑሁ አሉ፣ ይሄ ሰውነቱ ሁለቱ አጥንቶቹ እስኪተላለፉ ድረስ አሉ። ሱብሓነላህ፣ ሰውነትህ እንዲህ ተጠባብቆ አንዱ አጥንትህ ከዚህ ግራ ያለው ያንን እስኪያልፍ ድረስ። አሁን ወደ አንተ ወደ ጠየቅከው ስመጣለህ፣ በእርሳቸው ልክ ተለክቶላቸው የእሳትን ልብስ ይለብሳሉ የተባለው ይህ ነው። ግልጽ ግልጽ ነው አይደለ? ከቀብሩ ህይወት ይጀምራል። ለእነርሱም ከገሃነም የሆነ ልብስ ይመጣላቸዋል፣ ይለበሳሉ፣ ምንጣፍም ይደረግላቸዋል። ገሃነምን በሚገቡ ጊዜ ልክ እንደዚያው ከእሳት የሆነ ውሃም ይንቧቧባቸዋል ያለው ያንን ነው። እሺ፣ አርባ ሰባት ቁጥር አራት አንብብልኝ ይላል። እሺ፣ አርባ ሰባት ቁጥር አራት ሱራ 47 ቁጥር ሱረቱል ሙሐመድ ሱረቱ ሙሐመድ ማለት ነው። እሺ ልብ ብላችሁ ስሙ። ፈኢዛ ለቂቱም አለዚነ ከፈሩ ፈደርበ ሪቃብ ሐታ ኢዛ አስከንቱሙሁም ፈሹዱ ልወሳቅ ፈኢማ መነን ባዕዱ ወኢማ ፊዳአን ሐታ ተደዐ ልሐርቡ አውዛረሃ ዛሊከ ወለው የሻኡ ላሁ ለንተሰረ ሚንሁም ወላኪን ሊየብሉወ ባዕድኩም ቢባዕድ ወለዚነ ቁትሉ ፊ ሰቢል ላሂ ፈለዩضለ አዕማለሁም ይላል። እነዚያንም የካዱትን በጦር ላይ ባገኛችኋቸው ጊዜ ጫንቃቸውን በኃይል ምቱ ይላል። አየሁ አይደለ? ቅድም ምን እያልኩህ ነበር? ቁርአን ላይ አጠቃላይ ያሉት የቁርአን አንቀጾች የሌላ እምነት ተከታዮችን ተጋደሏቸው የሚሉ የቁርአን አንቀጾች ሁላቸውም ምን አይነትን ከሃዲ የሚመለከቱ ናቸው? በሙስሊሞች ላይ በሃይማኖታቸው ጦርን የከፈተ የከሃዲ አይነትን የሚመለከቱ ናቸው ብዬ ነበር። ገብቷል አይደለም? ሰላማዊ የሆነ የሌላ እምነት ተከታይን ደግሞ ጦርን ሳይሆን እንደውም መልካምህን ዋልለት ተብለን ነው የታዘዝ ነው። ለሌላ እምነት ተከታይ ሰላማዊ እስከሆነ ድረስ በሃይማኖታቸው አዛ እስካላደረጓቸው ድረስ ለእነርሱ መልካም ዋሉ የሚል ቁርአን አንቀጽ ነው የታዘዝ ነው። ግልጽ ነው አይደለም? ነገር ግን ሙስሊሞች ላይ ጦርን የከፈተ የሌላ እምነት አይነት የሌላ እምነት ተከታይ በሃይማኖታቸው አዛ የሚያደርጋቸው የጦር ባለቤት ከሆነ እርሱን ነው። ግልጽ ነው አይደለ? አሁንም እዚህም ላይ ምን አለ? እነዚያንም የካዱትን በጦር ላይ ባገኛችኋቸው ጊዜ ጫንቃቸውን በኃይል ምቱ ይላል። አየሁ አይደለ? በጦር ላይ የሚለውን አስተውለው። በጦርነት ላይ እያለህ ነው። በጦርነት መንገድ ላይ ማነው? በጂሃድ ሜዳ ላይ ከሃዲም በምታገኘው ጊዜ መቼም አትስመውም። ጦር ሜዳ ላይ ሆነህ ግልጽ ነው አይደለ? ጠላት ጋር ተፋልመህ አንድ ሜዳ ላይ ሆነህ ልትዋጋ እያልክ ይህን ሰውዬ ትዋገዋለህ አትስሙም፣ ወይንም እስክስታ የምታጠብቀው እርሱ መሳሪያ ይዞብህ እየመጣ ግልጽ ነው አይደለ? ያን ነው አምላክ አላህ ስብሐነ ወተዓላ ምቱ፣ ግደሉ የሚላቸው በጦር ሜዳ ላይ አንተን ጦርነት ያወጀብህን የካሃዲ አይነቶችን የሚገልጹ የቁርአን አንቀጾች ናቸው። አጠቃላይ ቁርአን ላይ ያሉት ካሃዲያኖችን ተዋጉ የሚሉት ማለት ነው። ሰላማዊ ከሆነ ግን በሃይማኖት አዛ የማያደርግህ ከሆነ ለእርሱ መልካም መዋል እንዳለብህ እንዳውም የሚገልጹ የቁርአን አንቀጾች ነፍ ናቸው።
እሺ እሺ ኡስማን ነው ያልኩሽ በቁርአን በመሐመድ ላይ የወረደው ቁርአን አቃጥሏል ትላለች። ልመልስልሽ፣ ይሄን ነው ብዙ ልጆች ሲያራግቡ ሰምቻለሁ። ኡስማን ፈጽሞ በመሐመድ ላይ የተወረደውን ቁርአን አላቃጠለም። የማቃጠልም ብቃት የለውም፣ አይችልም። ለመጀመሪያ ልነግርሽ የምወደው ነገር አምላክ አላህ ይህን ቁርአን ሊጠብቀው ቃል ገብቶለታል። እስከ መቼ ድረስ? ራሴ እስከ ወስደው ድረስ ብሏል። የዓለም ፍጻሜ ሲደርስ በስነ ስርዓት አምላክ አላህ የዛኔ ከሰዎችም ልብ ላይ ከወረቀትም ላይ ያነሰዋል። ነገር ግን አምላክ አላህ ምን አለ? እርሱ የጥበቃ ዋስትናን እንደወሰደ ገልጿል። ማንም ሰው ሊቀንስበትም ሊጨምርበትም ሊበርዘውም አይችልም። ማስረጃ አለ ለዚህ። ሱረቱል ሂጅር ላይ መጀመሪያ ላይ ምን አለ? መጀመሪያ ገጽ ላይ ኢና ነሕኑ ነዘልነ ዚክር አለ። ይህን ቁርአንን እኔ ነኝ ያወረድኩት፣ ወኢና ለሁ ለሓፊዙን እኔ ራሴ ነኝ የምጠብቀው አለ። ግልጽ ነው አይደለም? ኡስማን ብን አፋን ያቃጥሏል። አዎ ያቃጠለው ነገር አለ። ነገር ግን ያቃጠለው ምንድን ነው ወደሚለው እንምጣ። ቁርአን በመጀመሪያ ልታውቁ የሚገባው ነገር በሰው ልጆች ላይ ልብ ላይ የተወረደ ነገር ነው። በነቢዩ ሙሐመድ ልብ ላይ ተወረደ። እርሳቸውም ለህዝቦቻቸው አነበቡት። ሁሉም እነዚያ በጊዜያቸው የነበሩ በርካታ ሰሃቦች ሸመደዱ፣ ታፈዙ። ስለዚህ ከወረቀቱ ተቃጥሏል የሚለውን እሺ የምንላችሁ እንኳን ያ መቃጠሉ በሙሐመድ ላይ የተወረደውን ተቃጥሏል ሊያስብል አይችልም። ዛሬ ቁርአንን አንቺ አቃጥይ፣ ለምሳሌ ዓለም ላይ ያለውን ቁርአን ሰብስበሽ፣ ነገር ግን ቁርአን የለም ከዚህ በኋላ ተቃጥሏል ያ የወረደው ልትያት ሲል፣ ምክንያቱም በሙስሊሞች ልብ ውስጥ እንዳለ ተሸምድዷል። የዓለም ቁርአን ወስደሻዋን ብታቃጥይና እኔን ጻፈ ብትልኝ ከመጀመሪያ እስከ መጨረሻ ሙሉን ሸምድጃለን። ግልጽ ነው አይደለም? ያንን ቁጭ ብዬ ነው ልጽፍልሽ እችላለሁ። ሊያጠፉት እንደማይችሉ የተገለጸው በዚህ መልኩ ነው። የዓለምን ቁርአን ሰዎች ቢያጠፉትም በሰዎች በአይምሮ ላይ አምላክ አላህ ስብሐነሁ ወተዓላ እስከ መጨረሻ ዘመን ድረስ ሊጠብቀው ቃል ገብቷል። ይህ ነው ኡስማን ብን አፋን ያቃጠለው። ወደ እሱ ስንመጣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ከነቢዩ መሐመድ አንደበት ቁርአንን እያዳመጡ እየሰሙ የጻፉ ሰሃቦች አሉ። ግልጽ ነው አይደለም? ነገር ግን ያም የሚጽፈው የተወሰነ ነው። ያም የሚጽፈው የተወሰነ ይጽፋሉ። በዑስማን ዘመን ዑስማን ምን አደረገ? ሁላቸውንም ሰበሰበና በሉ ሙሉ የወረደውን የቁርአን አናቅጾች ሁላቸውንም አንብቡ ተባሉ። ሁሉም አነበቡና ጸደቀ። ግልጽ ነው አይደለም? ሁላችሁም የጻፋችኋትን አምጡት ብሎ ሰበሰበና ያም ለብቻው የጻፈውንና ለህዝቦቹ የሚያስተምረውን እነዚያን ሁሉ አቃጠላቸው። ገብታችኋል አይደለም? እንዲህ ቁርአንን ሙሉ ሰብስቦ ማቃጠል አይደለም። ሁሉም ለየራሱ የሚበቃውን ያክል የጻፈው አለ። ይህ የሚበቃውን ስላቸው ለምሳሌ ከነቢ ሰለላሁ ዐለይሂ ወሰለም ቁጭ ብሎ የሰማውንና በዚያ የሚሰግድበት የሚያስተምርበት አለ። እንዲሁም አንዳንድ ሰዎች ምን አደረጉ? ከሰሃቦች መካከል የቁርአንን ትርጓሜ የሚያስፈልጋቸውን ተፍሲር የሚያስፈልጋቸውን ከጎን መጽሐፍ ጀመሩ። ቀጣዩ ትውልድ እነዚህ ከጎን የጻፋችኋቸው ከቁርአን መስሎ እንዳይታየው አለና ዑትማን ብኑ አፋን በሉ የጻፋችሁትን በስርዓት አምጡና አቃጥሏቸው አለ። እንዳለ ተቃጠሩ። ሙሉ ቁርአን ያ የወረደው በልባቸው እንዳለ ነው። ገብታችኋል አይደለ? እነዚያን ያቃጠላቸው ለምንድን ነው? ዛሬ ለምሳሌ ይህን ለየብቻ ብትንትንትን አደረግኩት፣ ሁሉም ለየብቻው የያዘው ያ እንዳይሆን አለና ሁሉንም እንዳለ አመጣና ሰበሰባቸው። ሰሃቦችን ሁሉም አነበቡ። ፈአጅመዑ ሁሉም ከነቢዩ መሐመድ ሲጽፉ የነበሩት ሁሉ እንዳለ ሁላቸውም በአንድ እንዲሰበሰቡ ተደረገ። እነዚያ ለየብቻ ብትታሽ የተጻፉትን ሁሉ አቃጠላቸው። ሀደ መሐሰል ይህን የተከሰተው እንጂ በነቢዩ ስለ ላ ስለም ላይ የተወረደውን ቁርአን ያንን ይሄ ሙሉ ሰላት ጅዝን ዑስማን ብን አፋን እየሰበሰበ አላቃጠለም። ሊያቃጥልም አይችልም። ቢያቃጥል ያንን ፈጽሞ ሰሃቦች ዝም አይሉትም ነበር። ግልጽ ነው አይደለም? ሊአነሁም ሰሚዑሁ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ወሐፊዙ ፊ ሱዱሪሂም። በእንደው ተቃጥሏል የሚለውን ብንወስድላችሁ ራሱ ከልባቸው ሊያወጡት ይችላል? አይችሉም። ዛሬ እኔ ሸምድጃለሁ፣ እኔ የመጨረሻ ከእነርሱ ጋር የማንወዳደረው ከነቢ ስለ ላ ስለም አንደበት ያልሰማ ሰው ማለት ነው። ግልጽ ነው አይደለም? እነዚያ ደግሞ ከነቢ ስለ ላ ስለም አንደበት የሰሙት ናቸው። ሙሉን እንዳለ ሸምድደውታል፣ አቃጥለውታል ብንል ራሱ ያንን የወረደውን ቁርአን ፈጽሞ ከልባቸው ሊያስወጡት አይችሉም። ቶች አለ አይደለ? ሀዛ ማ ሐሰል ይህ ነው። ዑስማን ብን አፋን የተለየ ያቃጠለው ነገር የለም። ማ ሐረቀ አልቁርአን ሰዎች ለብቻቸው ያንን ከነቢ ስ ላ ስለም የሰሙትን የጻፉትን እና የተወሰኑ ታጣቂዎችን ሁሉም እንዲህ ከሚይዝ ብሎ የሁሉንም በአንድ ሰበሰበ እና ሙሉ ሰላሳ ጁዝን ሁላቸውም አንብበው ከሰሙና ከተረጋገጠ በኋላ ከዚያ በኋላ ያለውን ነው ታጣቂዎቹን ያቃጠላቸው። ሁሉም ወረቀቱን ይዞ ቢዞርና
ይህ ነው የተወረደው ቁርአን ብሎ ቢያስተምር አይቻልም ነበር። ይሄ ግልጽ ነው አይደለም? በዚህም ዘመን ልክ እንደዚህ ሀዛ ማ ሐሰል። ወንድማችን ወደ አንተ ስመጣለህ አንብቤልሃለሁ እኛ አደለ ፈኢዛ ለቀይቱም ለዚነ ከፈሩ ዘሕፈን ፈድሪቡ ፈውቀ ልዕናቅ ወድሪቡ ሚንሁም ኩለ በናን የሚላል። እነዚያንም የካዱትን በጦር ሜዳ ላይ ወይም በጦር ላይ ባገኛችሁ ጊዜ ጫንቃቸው በኃይል ምቱ የሚለው። እሺ እና ቢሆንስ እንዴት የአላህ ቃል ይቀጥላል? ፈቅዶ ነበር ወይ የአላህ ቃል? ይኸውልሽ አሁን በዚህ ዘመን ራሱ የአላህን ቃል አንደኛ የበሰበሱ ቃላቶች ይኖራሉ። ለምሳሌ የበሰበሰ የቁርአን ወረቀቱ አለ። አሁን የአላህ ቃል አልተቃጠለም። እሺ ወገናችን በደንብ አስተዊ። አሁን ወረቀቱ ላይ ነው ያለውን የአላህን ቃል ፈጽሞ ሊያቃጥሉ አይችሉም የሰው ልጆች። ነገር ግን በሰበሰ ወረቀቱ ላይ የተጻፈው ቁርአን ገብታችኋል ከሆነ ከበሰበሰና ለሰዎች አገልግሎት ላይ የማይውል ከሆነ እኔ ራሱ በዚህ ዘመን ከቻልኩኝ ወይ ማቅበር፣ መቅበር ካልተቻለ ደግሞ ንጹህ ቦታ ላይ። አንዳንድ ዑለሞች ምን አሉ? ልክ ዑስማን ብኑ አፋን እንደሰራው ከጥቅሞች ከአገልግሎት ውጭ ከሆነ ለምሳሌ በጣም ከበሰበሰ ብታቃጥሉ ችግር የለውም እንደ ዑስማን ብኑ አፋን ብለዋል። ዑስማን ብኑ አፋንም ልክ እንደዚያው ነው ያደረገው። ገብታችኋል አይደለ? ስለዚህ ያ ነው የአላህ ቃል አይቃጠልም። ማ ዩሐርቅ ከላሙ ላህ ዐዘ ወጀል ለሰዎች ልብ ውስጥ ተሸምድዶ የሚቆይ ነገር ነው። ግልጽ ነው። ለአላህ ስብሓነ ወተዓላ በጣም እናመሰግነው። አንድ ነገር ከሌሎች ኡመቶች በተለየ መልኩ ለዚህ ለእኛ ኡመት የሰጠን ነገር ቁርአንም በልባችን ላይ እንዲቀመጥ አድርጎልናል። የቀደምቶች መጽሐፍቶች ግን ለመሸምደድ በጣም ከባድ ነበሩ። አንድ የሸመደደ ሰው ከተገኘ በጣም እንደ ተአምር ነበር የሚታየው። የሚገርማቸው የሙሴን መጽሐፍ ወይንም ተውራትን ዒሳ ሀፍዞት ነበር፣ ሸምድዶት ነበር፣ አላህ አሳውቆታል። እና እንዲሁም ደግሞ ዑዘይር የሚባል አንድ ዑዘይር የሚባል አይሁዲዎች አምላክ ነው እስከ ማለት የደረሱለት ሰው አለ። እርሱም ሸምድዶት ስላገኙ በጣም በመገረም ማለት ነው። ግልጽ ነው አይደለም? ግን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ የተወረደውን ቁርአን እጅግ በጣም ቀለል ባለ መልኩ ማንም ሰው እንዲሸመድደውና እንዲሀፍዘው አድርጎላቸዋል። ግልጽ ነው አይደለም? ሀዛ ማ ሐሰል። እስከ መቼ ድረስ ይቆያል ቁርአን በዚህ ሁኔታ ተጠብቆ? እስከ ዓለም ፍጻሜ ድረስ። የዓለም ፍጻሜ ሲደርስ ቁርአን ይነሳል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህን ሲገልጹ ምን አሉ? ዩስራ ቢልቁርአን ፊ ለይለትን ሚነ ለያሊ አሉ። ከእለታት አንድ ሌሊትም ላይ አሉ አምላክ አላህ ቁርአንን በሌሊት ወቅት ላይ ከሰዎች ልብ ላይ ይመነጭቅና ያነሰዋል አሉ። ወሚን አልሙስሐፍ አሉ፣ ከተጻፉ ወረቀቶችም ላይ እንዲሁ ያነሰዋል ጽሁፉን አሉ። ልክ በሚነጋም ጊዜ አሉ ፈኢዛ አስበሐ ናስ ዩሪዱን የቅረኡን አልቁርአን፣ በነጋም ጊዜ ሌሊቱ ሰዎች ቁርአንን ለመቅራት ይገልጣሉ ወረቀቱን። ልክ ሲገልጡ ባዶ ወረቀትን ያገኛሉ አሉ። ይደነግጣል የመጀመሪያው ሰው። አይኔ ጋር ሊሆን ይችላል ብሎ ጎረቤቱን ይሄድና እስኪ ቁርአንህን አሳየኝ አንዴ ላንብብ ይለዋል። ልክ እርሱንም ሲያዩ ባዶ ሆኖ ያገኘዋል። በጣም ይደነግጣል። ሁሉም ጋር እንደጠፋ ይረዳሉ። ግልጽ ነው አይደለም? ከዚያም በኋላ የሸመደዱት ሰዎች በሂብዛቸው በአይምሯቸው የያዙት አንብቡ እስኪ ተብለው ይጠየቃሉ። እነርሱም ፈጽሞ ማንበብን አይችሉም። ግልጽ ነው አይደለም? ከዚያም ቁርአን ሙሉ በሙሉ እንደተነሳ ይረዳሉ። ወሀዛ ሚን ዓላማቲ ሳዓ፣ ይህ የዓለም ፍጻሜ ከመድረሱ በፊት የሚከሰት አንዱ የዓለም ፍጻሜ የቂያማ ምልክት እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ገልጸዋል። በርካታ ተአምራቶች ይከሰታሉ። 10 ታላላቅ ተአምራቶች ይከሰታሉ ይቺ ዓለም ፍጻሜዋ ከመከሰቱ በፊት። ይቺ ዓለም ፍጻሜ አላት። ያ ከመፈጸሙ በፊት 10 ታላላቅ ምልክቶች ይከሰታሉ። ይህ አንደኛው ነው። ከእነዚህ በፊት ዒሳ ወይንም ኢየሱስ ይወርዳል ወደ ምድር። ከዚያም በቁርአን ይፈርዳል፣ ያስተዳድራል። ይፈርዳል ስላችሁ ማስተዳደር ነው። ልክ የፍርድ ቤት ዳኛ ይፈርዳል እንላለን አደለ? እነዚያን ሰዎች በተቀመጠለት ህግ እመራቸው፣ አስተዳደራቸው ማለት ነው። ዒሳም እንዲሁ ወደ ምድር ወርዶ ሰዎችን በቁርአን ያስተዳድራል። ነቢ ስለ ላ ስለም ምናሉ የንዝሉ ዒሳ ብን መርየም ፊ አክር ዘማን ፈያሕኩሙ ቢልቁርአን አሉ። ዒሳ የማርያም ልጅ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርድና ሰዎችን በቁርአን ያስተዳድራቸዋል አሉ። ገብታችኋል አይደለ? ሐታ በሚወርድ ጊዜ ይዛኔ ዒሳ ወደ ምድር በራሴ ላይ በተወረደው መጽሐፍ እፈርዳለሁኝ አይልም። ምክንያቱም አሁን የሚወርድበት ጊዜ የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ነውና ማንም ነቢይ ተቀስቅሰው እንዳለ ቢመጡ በዚህ ዘመን በራሳቸው በተወረደው መጽሐፍ መፍረድ አይችሉም። ግልጽ ነው አይደለም? ምክንያቱም ከእነርሱ በኋላ አንድ ነቢይ ልኳል አላህ ስብሐነሁ ወተዓላ። ለምሳሌ እንደ ምሳሌ ልስጣችሁ። በዒሳ ዘመን ሙሳ ቢቀሰቅስና እንዳው ቢመጣ ኑሮ የራሴን ተውራትን አስተዳድርበታለሁኝ ብሎ ሌላ መንገድ አይፈጥርም ነበር።
በዚያው በዒሳ በተላከው በነቢይ ዘመን እያለ እስካለ ድረስ በዚያ በዘመኑ በተላከለት በዚያ መጽሐፍ ነው የሚተዳደረው። ለዚያም ነው ልብ በሉ እዚህ ጋር ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት እያሉ እያስተማሩ እያለ ዑመር ብን አልኸጣብ ከተውራት ጥቅስ ብሎ የሆነ ጥቅስ አመጣና ነበበ። ግልጽ ነው አይደለም? ፈገዲበ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢይ ሰለላሁ ዐለይሂ ወሰለም ተቆጡ። ፈቃለ ለሁ እንዲህም አሉት፣ ለው ካነ ሙሳ ሐየን ማ ወሲዐሁ ኢላ እትባዕየ ዑመር አሉት። ዑመር ሆይ ወላሂ ሙሳ በህይወት ኑሮ በነበር የዚህ መጽሐፍ ባለቤት ብለው የሚያስቡት ሙሳ በህይወት ኑሮ በነበር እኔን ከመከተል ሌላ ምንም አማራጭ አይኖረውም ነበር አሉ። አያችሁ አይደል? ማንም ነቢይ በአሁን ዘመን ቢነሳ አጠቃላይ ይህንን ለመጨረሻው ነቢይ የተሰጠውን መመሪያ ቁርአንን ተከትለው ከመሄድ ውጭ ሌላ ምንም አማራጭ አይኖራቸው። ምክንያቱም የእነርሱ መጽሐፍቶች እንዳለ ይህ ተቆጣጣሪ ሆኖባቸዋል፣ ደምስሷቸዋል። ልብ በሉ እዚህ ላይ አላህ ስለ ተውራት እጅል ከተናገረ በኋላ ቁርአን ላይ ምን አለ? ወአንዘልና ኢለይከ ልኪታበ ቢልሐቅ አለ። ሙሐመድ ሆይ ወደ አንተ በእውነትን መጽሐፍን እኔ አውርጃለሁኝ ካለ በኋላ ምን አለ? ሙሀይሚነን ዓለይህ አለ። ወአንዘልና ኢለይከ ልኪታበ ቢልሐቅ ሙሰድቀን ሊማ በይነ የደይህ ምን ልኪታብ ወሙሀይሚነን ዓለይህ አለ። የቀደምቶችንም መጽሐፍቶች ተቆጣጣሪ ሲሆን አለ። ይህ ቁርአን የቀደምቶች መጽሐፍቶችን እንዳለ የሚቆጣጠር ነው። በእነርሱ ላይ የተሰሩ ስህተቶችን ሁሉ በደንብ አድርጎ በመግለጽ ይቆጣጠራቸዋል። ግልጽ ነው አይደለም? ይህ ነው። ለዚያም ነው አላህ ስብሓነ ወተዓላ በርካታ ቦታ ላይ የነቢያቶችን ሁሉ አስተምህሮ የገለጸው። ግልጽ ነው አይደለም? ለምሳሌ ዒሳ ምን አስተምሯል ለህዝቦቹ? ኢየሱስ ለእስራኤል ልጆች በተላከ ጊዜ ይህንን አስቀምጧል። እና አብርሃም ምን አስተምረዋል? የሁሉንም ነቢያት አስተምህሮ እቅፍ አድርጎ የያዘ መጽሐፍ ነው። ግልጽ ነው አይደለም? ስለ ሁሉም ነቢያት አስተምህሮ ገልጾላቸዋል። ስለነ ሙሳ ለህዝቦች ምን አስተማረ? ዒሳ ምን አስተማረ? የዒሳ ኢንጅል ምን አይነት ነው የሚለውን ማወቅ ከፈለክ ታገኛለህ ቁርአን ላይ። የዒሳ ኢንጅል ማለት የዒሳ አስተምህሮ ማለት ነው። ዒሳ ከአምላኩ ዘንድ የመጣለትን ብቻ ነው በዚያ መጽሐፍ ላይ በዚያ መሰረት ሲያስተምር የነበረው። ስለዚህ የዒሳ አስተምህሮ ያ በእርሱ መጽሐፍ ላይ የነበረው አስተምህሮዎች ቁርአን ላይ ታገኛቸዋለህ። ዒሳ ምን ብሎ እንዳስተማረው ከዚያ ከእንጅል እየወሰደ ምን ብሎ አስተምሯል? እንደ ምሳሌ ልጥቀስላችሁ። በርካታ ነው ያስተማረው፣ በቁርአኑ ላይ ተገልጿል። እርሱ አስተምረው ምን አለ ዒሳ ለህዝቦቹ? ወቃለ አልመሲህ ኢየሱስም ወይንም ዒሳ ለህዝቦቹ እንዲህ ብሎ አስተማራቸው፣ ያ በኒ እስራኤል እናንተ የእስራኤል ልጆች ሆይ እዕቡዱላህ ረቢ ወረበኩም የኔንም የእናንተንም አምላክ የሆነውን አንድ አላህን በብቸኝነት ተገዙ። እነሁ መን ዩሽሪክ ቢላህ በአላህ ላይ ሌላን አካል ያጋራ ሰው ፈቀድ ሐረመ አላሁ ዐለይህ አልጀና አላህ ገነትን በእርሱ ላይ እርም አድርጎበታል። ወመእዋሁ ናር መመለሻውም ገሃነም ነች። ይህ ነው የዒሳ አስተምህሮ በእንጅል ላይ የነበረው። ግልጽ ነው አይደለም? አንድ አላህን በብቸኝነት ተገዙ የእኔንም የእናንተንም አምላክ የሆነውን የሚል ነው። ይህ የዒሳ ብቻ አስተምህሮ ነው? አይደለም፣ አይደለም። የሁሉም ነቢያቶች አስተምህሮ ነው። አብርሃም ምን ብሎ እንዳስተማረ ተመልከቱ። ወኢብራሂመ ኢዝ ቃለ ሊቀውሚሂ ዕቡዱ ላህ ወተቁህ። አብርሃምም ለህዝቦቹ እንዲህ ሲል አስተማራቸው፣ ህዝቦቼ ሆይ ዕቡዱ ላህ እንደ አላህን በብቸኝነት ተገዙት። ወተቁህ እርሱንም ብቻ ፍሩት። ዛሊኩም ኸይሩን ለኩም ኢንኩንቱም ተዕለሙን። አዋቂዎች ከሆናችሁ፣ አገናዛቢዎች፣ አስተዋዮች ከሆናችሁ ይህ ነው ለእናንተ የሚበጃችሁ፣ አንድ አላህን በብቸኝነት መገዛት። ከዚያ ከአላህ ውጭ ስለሚመለኩ አማልክቶችም አስተምሯል። አብርሃም ምን አላቸው? እነማ ተዕቡዱነ ሚን ዱኒላሂ አውታና። ሰዎች ሆይ እነዚያ ከአላህ ውጭ የምትገዟቸው አማልክት ብላችሁ የሰየማችኋቸው ሁሉ አምላኮች ሳይሆኑ ጣዖቶች ናቸው አላቸው። ወተኽሉቁነ ኢፍካ አላቸው። አምላክ ናቸው ብላችሁ በራሳችሁ ጊዜ እየቀጠፋችሁባቸው እንጂ ፈጽሞ አማልክቶች አይደሉም አለ። እነማ ተዕቡዱነ ሚን ዱን ላህ አውሳንን ወተክልቁነ ኢፍካ እያለ አስተማራቸው ማለት ነው። የአላህ ቃል ምንድን ነው ትላለች? የአላህ ቃል ንግግሩ ነው። የአላህ ቃል ንግግሩ ነው። ገብቶሻል አይደለ? ምን ለማለት ፈልገሽ እንደሆን ገብቶኛል። የአላህ ቃል ንግግሩ ነው። አንቺ የአላህ ቃል ስጋ ነው ወደሚለው ቀመር ልትሄጂ ነው አይደለም? ወደ ስጋ ለብሶ ወርዷል ምናምን። ከዚያ በኋላ ላ የአምላክ ቃል ትዕዛዙ ንግግሩ ነው። ፍጥረታቶቹን የሚያዝበት ንግግሩ ነው።
ኢየሱስን አምላካችን አላህ በቃልና በመንፈስ ነው የፈጠርኩት ብሏል። ልብ ብለሽ ስሚ ላስረዳሽ። ቃል ማለት ምን ማለት ነው የሚለውንም አምላክ አላህ በቃል ነው የፈጠርኩት ሲል ቃል ማለት ምን እንደሆነ ገልጿል። ገብታችኋል አይደለ? እንዴት ይናገራል? አላህ እኮ ግብዝ ነው ትላለች። ይኸውልሽ ወገን፣ በስነ ስርዓት ጠይቄ አትሳደብ። እሺ አይደለም፣ ስለ አምላክ ሲነገርሽ ስለ ሰው ልጅ መሳደብ ስርዓት አይደለም። ስርዓት እንዳላችሁ ትሰብካላችሁ ባፋችሁ፣ ስራ አይደለም። ከሰው ጋር ስርዓት እንዳላችሁ ታወራላችሁ፣ ከጎናችሁ በስርዓት እንደምታወሩ ትናገራላችሁ። ነገር ግን ስለ አምላክ ሲነገራችሁ ትሳደባላችሁ። ግብዝ ማለት አንቺ ራስሽ እንዲህ በስዕል ሰርተሽ ምናምን አምላክ ብለሽ ገልጸሽ የምታመልኪው ነገር ነው። በደንብ ብለሽ ቆም ብለሽ አስቢ። አምላክን እንዲህ እንደ ቀላል ነገር በስዕል ሰርቶ በፎቶ ሰርተሽ ምናምን እንዲህ አምላክ እያልሽ መማፀን፣ ይሄ ነው ግብዝ ማለት። አብርሃም ያስተማረውን አስተምህሮ ገለጽኩልሽ። ምን አላቸው አብርሃም? እነማ ተዕቡዱነ ሚን ዱኒላሂ አውሳን አለ። እነዚያ ከአላህ ውጭ የምትገዟቸው ናቸው ግዑዞች፣ ጣዖቶች እያለ ነው የተናገረው። ስለዚህ አንቺ እያመለክሻለሽው ግዑዝን ነው፣ ጣዖትን ነው። ወደ ራስሽ ተመለሽ፣ ወደ አብርሃም ሃይማኖት ተመለሽ። የአብርሃም ሃይማኖት አንድ አምላክን አላህን በብቸኝነት መገዛት ነው። ነቢያቶች የመጡት ስለ አምላክ ስለ አላህ ለማስተማር ነው። ግልጽ ነው አይደለም? አምላክ ራሱ ወርዶ እንዲህ ምናምን ከሰው ልጆች ጋር ተቀላቅሎ፣ ይሄ ከሆነማ ነቢያት አያስፈልግም፣ ነቢያት አያስፈልግም። ራሱ ወርዶ እያስተማረን ከሆነ እናንተ እንደምትገልጹት ወርዶ ተደብድቦ ተሰቅሎ ኢየሱስ ነው አምላክ ካላቸው ነቢያት አያስፈልግም ነበር። ነቢያቶች የመጡበት ዓላማ ምንድን ነው የሚለውን አስተውሉ። ግልጽ ነው አይደለም? ስለ አምላክ ሊያስተምሩን ሊነግሩን፣ እርሱ በሰጣቸው ቃል መሰረት ለዚህ ነው የመጡት። ገብታችኋል አይደለ? ይህ ነው የሰው ልጆች አምላክን የማየት ብቃት የላቸውም፣ አይችሉም። ሙሴ